እንግዲህ ይህ የክረምት ወቅት ነው። ሁላችንም ልጆች የእረፍት ጊዜያችንን በቤታችን እናሳልፋለን። በተለይ የተለያየ ስልጠናዎችን የምትወስዱ ልጆች እንዳላችሁ እናውቃለን። እኛ ጋርም የአባከ ስልጠና የሚወስዱ ልጆች አሉ። እነሱንም በየሳምንቱ እናወዳድራለን። እንዲሁም በሂሳብ ትምህርታቸው ላይ ያመጡትን ለውጥ እናያለን። ወላጆችንም እናነጋግራለን። ሳምንት በዚህ ሰዓት ጠብቁን። ታዲያ እኔ መሆን የምፈልገው የሚል ፕሮግራም አለን። በዚህ ፕሮግራም ደግሞ ልጆች በትርፍ ጊዜያቸው የሚሰሯቸው የተለያዩ የፈጠራ ስራዎች አሉ። የወረቀት ስራችንን እንጀምራለን። የተለያዩ የፈጠራ ስራዎችን እንሰራለን። አሁን እኔ መሆን የምፈልገው የሚለው ፕሮግራማችን ይቀርባል። እስከ መጨረሻው አብራችሁን ቆዩ። እድሉ ስለስጠኝ አመሰግናለሁ። ስሜ አዶኒያ ሰለሞን ይባላል። የመጣሁት ከቡታጅራ ኢሜስ ትምህርት ቤት 7ኛ ክፍል ተማሪ ነኝ። እዚህ ጋር የምትመለከቱት የሰራሁት አንድ የመጀመሪያው ውሃ መሳቢያ እንዲሁም ደግሞ የተለያዩ ውሃዎችን ከወንዞች እንዴት መቀየስ እንደሚቻል የሚለውን ያመለክታል። እንግዲህ እነዚህን ለመስራት የተነሳሳውበት ዋናው ነገሮች ኢትዮጵያ በውሃ ምርቷ ብዙ ተጠቃሚ አልነበረችም። ከዚህ በፊት ግብጽ ነበረች ብዙ ጊዜ በዚህ ውሃ የምትጠቀመው። ስለዚህ የኢትዮጵያ ውሃ ተጠቃሚነቷን ለመጨመር ነው ዋና አላማ። እንዲሁም ይህን ለመስራት የጠቀምኩባቸው ነገሮች እኛው እንደ ሞዴል ነው የወሰድኩት። ለወደፊቱ ለማሳደግ አስቤያለሁ። ይህንን ለመስራት የተጠቀምኩባቸው እቃዎች የመጀመሪያው እንደ ቲዩብ ነው፣ ፕላስቲክ ቲዩብን የተጠቀምኩት። ሌላኛው ዲናሞ ነው። ከዛ ላምፕ ተጠቅሜያለሁ፣ ማብራና ማጥፊያ። ሌላኛው ደግሞ የፓወር ሶርስ ወይም ድን ባትሪ ተጠቅሜያለሁ እና ዋይሮች ተጠቅሜያለሁ። ሌላኛው ደግሞ ውሃ ነው። ይህንን ስንመለከት አሁን እየሰራሁ አሳያችኋለሁ። ዋተር ፓምፕ ስንመለከት አሁን ይህኛው ውሃ እንዲስብልን መጀመሪያ ያው የተርባይኑ ፓወር አነስ ያለ ስለሆነ እንደ ሞዴል ነው የሰራሁት። ስለዚህ የተርባይኑ ፓወር አነስ ያለ ስለሆነ እንደዚህ ቀለል ያሉ ውሃዎችን ብዙም ላይመጥልን ይችላል። አሁን እንደ ሞዴል ስንሰራው ይኸው እንደምትመለከቱት ትንሽ ትንሽ ውሃዎችን ነው እየመጠጠልን ያለው። ትንሽ ትንሽ ውሃዎችን የሚያወጣልን ግን የተርባይኑን ፓወር በጨመርኩት እንዲሁም ደግሞ የዲናሞን ሶርስ በጨመርኩን ቁጥር ውሃ የመሳብ አቅሙ እንደዛው ከፍተኛ ይሆናል ማለት ነው። ይኸው እንደምትመለከቱት ውሃ ሳቆም ያቋርጣል ማለት ነው። ሁለተኛው የሰራሁት እንደ ዋተር ክሮሰር ነው። ያ ዋተር ክሮሰር እንደምታውቁት ከተለያዩ ሪቨሮች ውሃ የምንቀይስበት ሜተድ ነው። እነዚህ ውሃዎች ስንቀይስ ብዙ ጊዜ መንገድ ላይ ብዙ ይቀራሉ እና የተለያዩ ፓወር ስንሰጣቸው ወይም ግፊት ብናደርግባቸው ጊዜ ግን ወደ ምንፈልገው ቦታዎች ወይም ደግሞ ዲዘርቲፋይ ወደ ሆነው ኤሪያ ቶሎ ሊደርስልን ይችላል። አሁን ለምሳሌ ይሄኛው ያው ሪቨር የራሱ የሆነ ፓወር አለው። ስንትን ሲ ቀጥ ያለ ውሃ ስላልሆነ በፓወር ነው የሚወርደው። ስለዚህ ይሄኛው እንደ ሪቨር ራሱ ይማርጉትና ችኛው የጮሽውን የራሱን የሆነ እንደዚህ ግፊት ስታደርጉበት ቶሎ ውሃው እንዲደርስ ወይም ደግሞ ቶሎ በፓወር ውሃ ወደ ፈለግንበት ቦታ እንዲደርስ ያደርግልናል ማለት ነው። ይሄን ይመስላል። በመጀመሪያ ድምፅ ለሰጣችሁ እናመሰግናለሁ። ስሜ መክሊን ሚሊዮን ይባላል። የመጣሁት ከቡታጅራ ከተማ ከኢ.ቢ.ኤስ ትምህርት ቤት የ7ኛ ክፍል ተማሪ ነኝ። አሁን የሰራሁት ይሄ ነገር የሚጠቅመን ለሁለት ነገር ነው። አንድ እንደ መፍጫ፣ አንድ ደግሞ እንደ ሚክሰር ማድረጊያ ነው። ይህንን ነገር ስሰራ በዋነኝነት የተጠቀምኩት ዲናሞና የምላጩን ከተሯን ነው። እንዴት እንደሚሰራ ደግሞ አሁን አሳያችኋለሁ። ዲናሞ እዚህ ጋር አለ። ዲናሞ በሚሽከረከርበት ሰዓት ይሽከረከራል። ውስጥ ላይ የከተትነውን ነገር ይፈጨዋል ማለት ነው። በሌላ በኩል ደግሞ አንድ ነገር ስንሰራ ለምሳሌ በእጃችን ከምንቀላቀል ይልቅ ይህንን አስገብተን ያን ነገር ብናደርገው ይሄ ሚክስ ያደርገዋል ማለት ነው። በመጀመሪያ ድኑ ስለሰጣችሁ አመሰግናለሁ። ስሜ ራኬባ ቢዲ ይባላል። የመጣሁት ከኤምኤስ ትምህርት ቤት ሲሆን ክፍለ 7ኛ ክፍል ነው። አሁን የማቀርብላችሁ ቬንቲሌተር ነው። ይህንን ቬንቲሌተር ለመስራት የተነሳሳውበት በትምህርት ቤት ውስጥ ሊሆን ይችላል፣ በቢሮ ውስጥ ሊሆን ይችላል፣ በቤታችን ውስጥ ሊሆን ይችላል። ሙቀት በሚሰማበት ሰዓት ይህን በመሽከርከር አየር ይሰጠናል እና ከሙቀታችን ነፃ ወይም ደግሞ ፍሬ ሆነን ስራችንን ማከናወን እንችላለን። ይህንን ለመስራት የተጠቀምኩት ይሄኛው ቱቦ ነው። ይሄኛው ደግሞ ዲናሞ ነው። ይሄኛውን ቱቦ የተጠቀምኩበት ምክንያት ዲናሞ ዋየር ስላለው ዋየሩ እንዳይታይ ይሄኛው ቱቦ ይሸፍንልናል፣ ወይም ደግሞ ብዙ አይነት ነገር እንዳልተጠቀም ወይም በቀላል መስራት እንችላለን ማለት ነው። ይሄንን ነገር ይሄኛው ባትሪ ነው። ባትሪውን እንጠቀማለን። እዚህ ጋር ዋየሮች አሉ። ከባትሪ ጋር በምናገናኝበት ሰዓት ዲናሞ ይሽከረከራል። ዲናሞ ሲሽከረከር ደግሞ ፋኑም አየር ይሰጠናል። በየሁሉም ዳይሜንሽን አየር ስለሚወጣው
ወይ ሁሉን ቦታ ንፋስ ማግኔት እንችላለን ማለት ነው። ከፈለግንም ደግሞ በዚህ በቺኛውን በመጠቀም ኦን ኦፍ በማድረግ ይሄንን ነገር መጠቀም እንችላለን ማለት ነው። ይሄኛውን ነገር ለበትልቅ ነገር ለማሻሻል እቺኛውን በቤታችን ውስጥ ቀላል አድርገን ለመስራት ይቻላል ማለት ነው። ይሄንን ቦታ በብዙ አይነት ቦታዎች መጠቀም እንችላለን። ከና ከሙቀቶች ንጹህ አየርና ከሙቀት ለመገላገል ይቀለናል። ስላዳምጣችሁ ነው። የኢትዮጲስን የተለያዩ ጣፋጭ ፕሮግራሞቿን ታሪኮቿን መከታተል ትፈልጋላችሁ? ታዲያ ሰብስክራይብ አድርጉ። ፕሮግራሙ ደግሞ ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ። ኢትዮጲስ ተወዳችኋለች።